አብራችሁን ቆዩ። መሰረታዊ ወደ መጀመሪያው ዜና ሳልፍ በጦርነቱ የተጎዱ ዜጎችን በዘላቂነት ለማቋቋም ከችግሩ ስፋት አንጻር የሁሉንም ዜጋ ድጋፍ እንደሚጠይቅ ፕሬዚደንት ሳህለወርቅ ዘውዴ ተናገሩ። በአስቸጋሪ ሁኔታ ውስጥ የሚገኙ ህጻናትና በጦርነቱ ምክንያት ጉዳት የደረሰባቸውን የማህበረሰብ ክፍሎች ለመደገፍ የተዘጋጀው አንድ ዳያስፖራ ለአንድ ቤተሰብ መርሃ ግብር በብሔራዊ ቤተ መንግስት ይፋ ተደርጓል። ፕሬዚደንት ሳህለወርቅ ዘውዴም ዓላማውን ለመደገፍ አራት ህጻናት ያሉበትን ቤተሰብ በዘላቂነት ለመደገፍ ቃል ገብተዋል። መቅደስ ጥላሁን መርሃ ግብሩን ተከታትለዋለች። አንድ ዲያስፖራ እስከ አራት የሚደርሱ በጦርነቱ ምክንያት ለችግር የተጋለጡ ህጻናትን ወይንም አባወራዋን በጦርነቱ ተነጥቃ ቤተሰቧን ማኖር ላቃታት እናት ወይንም ጧሪ ያጡ አረጋውያንን በየወሩ በሚደረግ የገንዘብ ልገሳ በቋሚነት ድጋፍ እንዲያገኙ ማስቻልን ዓላማው ያደረገው የአንድ ዲያስፖራ ለአንድ ቤተሰብ መርሃ ግብር በብሔራዊ ቤተ መንግስት ይፋ ተደርጓል። የሴቶችና ማህበራዊ ጉዳይ ሚኒስቴር ከፕሬዝዳንት ጽህፈት ቤት ጋር በመተባበር አዘጋጅቶታል። የጦርነት ማብቃት የመሳሪያ ድምጽ መቆም ብቻ አይደለም ያሉት ፕሬዝዳንት ሳህለወርቅ ዘውዴ በጦርነቱ የተጎዱ ዜጎችን በዘላቂነት ማቋቋም ከችግሩ ስፋት አንጻር የሁሉንም ድጋፍ ይጠይቃል ብለዋል። የደረሰው ሰብአዊና ቁሳዊ ውድመት፣ የደረሰው ችግር ስፋትና ጥልቀት አሁንም ወደፊትም በርካታ ስራዎችን በከፍተኛ ቅንጅት እንድንሰራ ያስገድደናል። ዛሬ ቃል የምትገቡበት ጉዳይ በመልሶ ማቋቋም ሂደት ውስጥ ቁልፍ ቦታ ያለው ነው። ልጆችን በማዳን ተስፋ በመስጠት ትውልድን ማዳን ነው። ብቻዋን የቤተሰብ ኃላፊነት ለተጠለባት እናት ምርኩዝ መሆን ነው። ይህ በአንድ ቀን ጀንበር፣ በወራት፣ በጥቂት ዓመታት የሚከናወን አይደለም። ፕሬዝዳንት ሳህለወርቅ ከሚደረጉ ድጋፎች ባሻገር የጦርነት ምክንያቶች እንዲደርቁ በሰላም ግንባታ ላይ ሊሰራ ይገባልም ብለዋል። ምክንያቶች ከምንጫቸው መድረቅ አለባቸው። ኢትዮጵያ እንዲህ አይነት ሁኔታ ማስተናገድ የሚገባት አገር በፍጹም አይደለችም እና በሰላም ግንባታ ላይ ነው መረባረብ ያለብን። ተጎዱ የተፈናቀሉ ዜጎቻችን መጠለያ ጣቢያ ላይ ሄጄ ስመለከት ስጎበኛቸው ያየሁት በአብዛኛው ሴቶችና ህጻናት ልጆችን ነው። ሴቶቹ ያለቅሳሉ፣ በደረሰባቸው ችግር ያነባሉ፣ ያዝናሉ፣ ነገር ግን ይጠይቃሉ፣ አልፎውም የመፍትሄ ሀሳብ ይሰጣሉ። ሴቶችን የሰቆቃ ምልክት ብቻ ሳይሆኑ መፍትሄ አመንጭም እንደሆኑ ሁላችን ይህንን ከግንዛቤ መያዝ አለብን እና አደራ ላለሁ ሴት ተጠቂ ነች፣ ሴት የቤተሰብ ኃላፊ ነች፣ ሴት መፍትሄም አምጭ ነች፣ ሴት መፍትሄ የሚገኝበት ጠረጴዛ ላይ መገኘት አለባት እና ይሄ ሁላችንም በዙሪያችን ሴቶችን ማብቃት ያስፈልገናል። አንድ ዲያስፖራ ለአንድ ቤተሰብ ሀሳብን በመደገፍም በግላቸው አራት ህጻናት ያሉበትን ቤተሰብ በዘላቂነት ለመደገፍ ቃል ገብተዋል። በበኩሌ አራት ልጆችን ለመውሰድ እፈልጋለሁ። በሴት የሚመሩ ቤተሰቦችንም እንነጋገርና እነሱንም እደግፋለሁኝ። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ የአንድ ዲያስፖራ ለአንድ ቤተሰብ መርሃ ግብር በትስስር የመስራት ባህልን ለማዳበር የተዘጋጀ ስለመሆኑ ገልጸዋል። በመርሃ ግብሩ በአስቸጋሪ ሁኔታ ውስጥ የሚገኙ ህጻናትና በጦርነት ምክንያት ጉዳት የደረሰባቸው የማህበረሰብ ክፍሎች ቀጣይነት ያለው ድጋፍን እንዲያገኙ ይደረጋልም ብለዋል። በዚህ ፕሮግራም የሚረዱ ለችግር የተጋለጡ በአንድ ቤት ውስጥ በጋራ የሚኖሩ እናት፣ አባት፣ ልጆች፣ የስጋ ዝምድና ያላቸው አረጋውያን፣ አካል ጉዳተኞች የሆኑ እንዲሁም በጦርነቱ ህይወታቸውን ያጡ ቤተሰብ ኃላፊዎች የሚኖሩበት ቤተሰብ መደገፍ ሲሆን በዋነኛነት ደጋፊና ረጂ ለሌላቸው ህጻናትና የጾታዊ ጥቃት ለደረሰባቸው ህጻናትና ሴቶች እንደዚሁም በእናቶች የሚተዳደሩ ቤተሰብ በእንግሊዘኛው ፊሚል ሄድድ ፋሚሊስ የምንላቸውን ትኩረት ተሰጥቶ የሚሰራ ይሆናል። በዚህ ፕሮግራም ትግበራ በፈቃደኝነት ላይ የተመሰረተ ሆኖ አንድ ዲያስፖራ
ወይም አንድ ኢትዮጵያዊ ለአራት ህፃን ከዛም በላይ እደግፋለሁ የሚል ከሆነ እንደዚሁም ለአንድ ቤተሰብ የስፖንሰርሺፕ ድጋፍ ያደርጋል። ድጋፉም ህፃናቶቹ በሚኖሩበት ቤተሰቡ በሚኖሩበት ሆነው የሚደረግ ድጋፍ ነው። በዚህ ድጋፍ ለመሳተፍ በብሔራዊ ቤተ መንግስት የተገኙት የዲያስፖራ አባላት ምንም ማስተዋሽ ሳያስፈልጋቸው ህፃናቱ ለቁም ነገር እስኪበቁ፣ ሴት ወገኖች ራሳቸውን እስኪችሉ፣ አረጋውያንን ደግሞ እስከመጨረሻው ከጎናቸው ለመሆን ቃል ገብተዋል። ከዙ ጋር በተያያዘ በጦርነቱ ምክንያት ለችግር የተጋለጡ ወገኖችን በቋሚነት ለመደገፍ ቃል የገቡ የዲያስፖራ አባላት መርሃ ግብሩ በሀገራቸው መልሶ ግንባታ ላይ የበኩላቸውን ድርሻ ለማበርከት እድል እንደፈጠረላቸው ተናግረዋል። አስተያየታቸውን ተካትለን እንመለስ። በጣም ደስተኛ ነኝ። እድለኝነት ነው እንደዚህ መደገፍ ማለት ነው። ያው ሁሉም ቤተሰብ አለው። አንድ ቤተሰብ ሲፈናቀል ሲራብ አንቺ እየበላሽ ካለሽ ቆርሰሽ ማካፈል ኢትዮጵያዊ ግዴታ ነው፣ ኢትዮጵያዊነት ነው። አምንበታለሁ። ደግሞ እግዚአብሔር በረዳ መጠን ደግሞ ያው እንረዳለን ማለት ነው። ኢምፕረሲቭ ነው። በጣም ደስ ብሎኛል። ኮዝ እኛ ማሚን ሁላችንም አንድ ነገር ማድረግ እንፈልጋለን ለሀገራችን ማለት ነው። እዛ ያለ ነው ጥሩ ስራ አለን፣ ጥሩ ኑሮ አለን። ግን ከዛ ሆነሽ ማድረግ የማንችላቸው ማለት ነገሮች አሉ። እዚህ ግን መተን ስናይ እና እንደዚህ አይነት ኢቨንት ደግሞ ኦፖርቹኒቲ ሲኖር የምንችለውን ነገር ማድረግ እንችላለን። ሁሉም አቅሙ አለው ሰው። እኔም በአቅሜ አንድ ነገር ለማድረግ ነው የመጣሁት። ስንጠራ ለዲያስፖራ ለኢትዮጵያ ለዚህ መተን ለመዝናናት ለማሳለፍ ሳይሆን አንድ ነገር አድርገን ለማለፍ ነበር የምንፈልገው። ስለዚህ ይህንን አጋጣሚ አግኝተን ደግሞ ይህ ስለሆነልን በጣም ነው ደስ ያለን። አጋጣሚውን ተጠቅመንበታል። የጽድቅ ስራ ነው እና ይህን የጽድቅ ስራ ደግሞ በእኔ ላይ እንደገና ደግሞ ይህንን እድሉን አግኝቼ ይህን ነገር እንዳደርግና ከሀገሬ ላይ ደግሞ ከኢትዮጵያ ላይ ካሉት ውስጥ ላይ ከተወግዱት ነገር ላይ ይህንን ነገር ላይ አድርጌ አንድ የሚሆን ሁለት የሚሆን ሶስት የሚሆን ለቁም ነገር ላይ ባበቃ አንድ ሀገሬን እንዳገዝኩኝ አድርጌ ነው የምቆጥረው እና በዛ ነገር ላይ በጣም ደስ ብሎኛል። ለማድረግም ዝግጁ ነኝ። እግዚአብሔር እኛ ረድቶን እኛ ደግሞ ሌላን ሰው መርዳት መቻል ማለት ኢስ ብለሲንግ እና ትልቅ ትልቅ መንፈሳዊ ደስታ ነው፣ ትልቅ እረፍት ነው እና አሁንም እግዚአብሔር ይርዳን ከዚህ የበለጠ ለመርዳት። ኢትዮጵያን አፈርሳለሁ ያለ ኃይል አታፈርስም ብላችሁ ጮኋችሁ፣ በገንዘባችሁ በጊዜያችሁ መንግስታችሁንም አለን ብላችሁ ካሸነፋችሁ በኋላ እስረኛ ተፈታ ብላችሁ ማሊያ አውልቃችሁ የምትጥሉ ከሆነ ይሄ የኢትዮጵያዊነት ልክ አይደለም። ኢትዮጵያ የማሸነፏ ሚስጥር ሀገር ወዳድ ልጆቿ በአንድነት በመሰባሰባቸው መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ኢትዮጵያን ከግራና ከቀኝ ብዙ ጥላት ያለባቸው መሆኑን አውቀው አሁን ላይ የተገኘውን ድል በማክበር አንድነትን ይበልጥ ማጠናከር ግድ የሚልበት ወቅት ነው ብለዋል ጠቅላይ ሚኒስትሩ። ይመራደም ኢትዮጵያ ተደቅኖባት የነበረውን የህልውና አደጋ በመቀልበስ በዘመቻ ለህብረ ብሔራዊ አንድነት በሁሉም ልጆቿ የጋራ ጥረት ተሻግረዋለች። እናም በዘመቻ ለህብረ ብሔራዊ አንድነት ወቅት ኢትዮጵያ እንድታሸንፍ አስተዋጽኦ ላበረከቱ የመገናኛ ብዙሀንና የኪነ ጥበብ ባለሙያዎች እውቅና ተሰጥቷል። የመንግስት ኮሚኒኬሽን አገልግሎት ዘማች የመገናኛ ብዙሀንና የኪነ ጥበብ ባለሙያዎች ኢትዮጵያ ታመሰግናችኋለች በሚል ከጠቅላይ ሚኒስትር ጽህፈት ቤት ጋር ባዘጋጁት እውቅና የመስጠት ስነ ስርዓት ላይም ጠቅላይ ሚኒስትር አብይ አህመድ በዘመቻው ኢትዮጵያ ማሸነፏን ዓለም በተግባር አይቶታል ብለዋል። እርግጠኛ እንድትሆኑ የምፈልገው ኢትዮጵያ አሸንፋለች፣ እናንተ አሸንፋችኋል። ዓለም ማሸነፋችሁን በንግግር ሳይሆን በተግባር እናንተ ብዙ ስለማትሰሙ ነው፣ በተግባር አምኗል። የማይቻሉ የማይሸነፉ በሀገራቸው ጉዳይ የማይደራደሩ ህዝቦች ናቸው የሚለውን ዓለም በሙሉ ተቀብሏል። እኛንን ለመቀበል አሁንም እየተቸገርን ያለን
የዘመቻ ለህብረ ብሔራዊ አንድነት የመሳካቱና ከአሸባሪው ህወሓት ጋር በነበረው ውጊያ ኢትዮጵያ የማሸነፏ ሚስጥር ሀገር ወዳድ ልጆቿ በአንድነት መሰባሰባቸው እንደሆነም ተናግረዋል። በቀጣይም መሰባሰብን ከሚቃረነው እኔ ከሚል አስተሳሰብ በመውጣት እኛ የሚለውን የአብሮነት እሳቤ ማጎልበት እንደሚገባ በመጥቀስ የዚህ ውጊያ የማሸነፊያ ሚስጥር የኢትዮጵያን ሀብት፣ የኢትዮጵያን እውቀት፣ የኢትዮጵያን ጉልበት፣ የኢትዮጵያን የማሸነፍ ስነ ልቦናና ጀግንነት መሰብሰብ የቻለ ኃይል አሸንፏል። ይሄንን ደግሞ የናቀ የረገጠ ተሸንፏል። የሚገጥመን ፈተና አሁን ያለው ችግር መሰብሰብን የሚቃረን ነው። እኔ የተዋጋው እኔ፣ ያሸነፍኩ እኔ፣ የተጎዳው እኔ፣ የቆሰልኩ እኔ፣ እኔ የሚለውን በሽታ እኛ ማድረግ መቻል አለብን። አሁን እያጋጠመ ያለው ፈተና ታላቅ ሀገር የሆነችውን ኢትዮጵያን በጠንካራ አለት ላይ መመስረትን ከመመኘት ይልቅ ወደ ትናንሽ ሀሳቦች የመውረድ ነው ያሉት ጠቅላይ ሚኒስትር አብይ አህመድ፣ የትናንሽ ሀሳብ ባለቤቶች ከነሳቢዎቻቸው የፈረሱ በመሆኑ ከእነሱ መማር ያስፈልጋል ብለዋል። አሁን እየገጠመን ያለው ችግር መርከባችንን አፍርሰን የእኛ የምንለውን ጀልባ ለመስራት የሚሞክሩ ኃይሎች መበራከት ነው። ቲፒኤልኤፍ ጀልባውን ሳይሆን መርከቡን እንዲዘውር ፈቅደን ሰጥተነው መርከቡ ላይ ተቀምጦ አንድ ቀን መርከቡ ሲፈርስ ጀልባ ያስፈልገኛል ብሎ ዝግጅት ያደርግ ነበር። መርከቡ መርከብ ነውና አልፈረሰም። ጀልባውና አሳቢዎቹ ግን ፈርሰዋል። ከነዚህ መማር ያለብን መርከቡን ማጠንከር መርከቡን ማጽናት እንጂ መርከብ ላይ ተቀምጠን ጀልባ ስለመስራት ማሰብ ማነስ ነው። ማነስ ደግሞ ሽንፈትን ያስከትላል። ኢትዮጵያውያን ከግራና ከቀኝ ብዙ ጠላት ያለባቸው መሆኑን አውቀው አሁን ላይ የተገኘውን ድል በማክበር አንድነትን ይበልጥ እያጠናከሩ መሄድ ግድ የሚልበት ወቅት እንደሆነም ጠቅላይ ሚኒስትሩ ተናግረዋል። አነቃችሁ፣ አስተማራችሁ፣ ካሸነፋችሁ በኋላ የሚበተን ኃይል ከሆነ ዋጋ የለውም። ብዙ ጠላት ከግራ ከቀኝ ያለን ህዝቦች ስለሆን መበተን ለኛ አደገኛ ነው። ይሄን የምትረዱ ሰዎች በጥረታችሁ ልክ ጥበቃ ማድረግ አለባችሁ፣ ያገኛችሁትን ድል መጠበቅ። ጠቅላይ ሚኒስትር አብይ አህመድ ከጋዜጠኞች የሚጠበቅባቸው ያሏቸውን ሶስት ነገሮችንም በዝርዝር አሳስበዋል። ከጋዜጠኞች የምጠብቀው ሶስት ነገር፣ አንደኛ ህብረ ብሔራዊ አንድነታችንን በሚመለከት በከፍተኛ ኃላፊነት ስሜት መስራት ብትችሉ፣ እናንተ የምታውቋትና የምታስቧት አሁን በተሰራው መልኩ በልጆቻችን ውስጥም እንድትኖር ካላደረግን በስተቀረ በመፈለግ ብቻ የምናስበውን አናሳካም። ሁለተኛ ብሔራዊ ጥቅም ነው። ይቺ ሀገር ብሔራዊ ጥቅም አላት። ፍላጎቶች፣ ማሳካት የምትፈልገው ነገር አለ። በአጭር ጊዜ በመካከለኛና ረዘም ባለ ጊዜ ውስጥ የምታሳካቸው ፍላጎቶች አሏት። የምንሰራቸው ስራዎች ሁሉ እነዛን ብሔራዊ ጥቅሞች ከግምት ውስጥ ያስገባ መሆን አለበት። በስሜት በጉልበት ብቻ ሳይሆን በስሌት ጭምር ሊሰሩ የሚገባቸው ለልጆቻችን የሚጣሉ መሰረቶች እንዳሉ አስባችሁ እንድትሰሩ አደራ እላችኋለሁ። ሶስተኛው ዘላቂ ሰላም ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲን ጨምሮ በዘመቻ ለህብረ ብሔራዊ አንድነት ወቅት አስተዋጽኦ ላበረከቱ የመገናኛ ብዙሃንና የኪነ ጥበብ ባለሙያዎች በጠቅላይ ሚኒስትሩ አማካኝነት እውቅና ተሰጥቷቸዋል። የጋራ መግባባት የሚፈልጉ ሀገራዊ ጉዳዮችን ልባት ለመስጠት የሽግግር ፍትህ ትልቅ አበርክቶ እንዳለው የሽግግር ፍትህ ምሁሩ ዶክተር ማርሸት ታደሰ ተናገሩ። የሽግግር ፍትህ ስኬታማ እንዲሆን ኢትዮጵያዊ ቅኝት እንዲኖረውም ማድረግ እንደሚገባ ምሁሩ አስረድተዋል። ተስፋዬ ጫኔ አነጋግሯቸዋል።
እንደ ሀገር የጋራ መግባባትን በሚፈልጉ አበይት ሀገራዊ ጉዳዮች ላይ የጋራ መፍትሄ ለመፈለግ የብሔራዊ ምክክር ለማከናወን የተለያዩ ስራዎች እየተሰሩ ሲሆን ይህንን በበላይነት የሚመራውን ኮሚሽን ለማቋቋምም ስራዎች እየተከናወኑ ይገኛሉ። ይህ የብሔራዊ ምክክር ሲከናወን ታዳም ተግባራዊ ከሚደረጉ የፍትህ ሂደቶች መካከል የሽግግር ፍትህ አንዱ ነው። የዓለም አቀፍ ወንጀሎችና የሽግግር ፍትህ ምሁሩ ዶክተር ማርሸት ታደሰም የሽግግር ፍትህ በታሪክ መካከል የተፈጠሩ ስንጥቃቶችን ለማከም ትልቅ አበርክቶ እንዳለ ያብራራሉ። ላይ ነው ሀገሮች ያሉት ተብሎ ከታሰበ ያለፈውን ከባድ ጉልሰባይ መብጥሰት መሰረታዊ ምክንያት እንግዲህ ያለፈውን ከባድ ጉልሰባይ መብጥሰት ስንል በሺዎች የሚቆጠሩ ሰዎች ሞተዋል። በሺዎች የሚቆጠሩ ሰዎች አካላቸው ጎሏል። በሺዎች የሚቆጠሩ ሰዎች ተፈናቅሏል ነው። ሶ የሽግግር ፍትህ ማለት ያለፈውን አስከፊ ጉዳይ ለምን ያ ሁሉ ሰው የመንግስት ጸጥታ አካል የመንግስት ተቋማት ባሉበት ያ ሁሉ ሰው ለምን ሞተ? በ10ሺ በ100ሺ የሚቆጠር ሰው ለምን በ100ሺ የሚቆጠር ሰው ተፈናቀለ? ጎረቤት ላይ ለምን ተነሳ? ትርጉም የሌለሽ ግጭት ለምንድን ነው የሰዎችን ክቡር ህይወት ዋጋ ያስከፈለው የሚለውን ለመመለስ በኢትዮጵያ በተለያዩ የታሪክ አጋጣሚዎች የተፈጠሩና በትውልድ ቅብብሎች ከዛሬ ደጃፍ የተሸጋገሩ በርካታ ችግሮች ስለመኖራቸው የሚናገሩት ዶክተር ማርሸት ታደሰም በሽግግር ፍትህ ሂደት እልባት ማድረግ ወቅቱ የሚጠይቀው አንገብጋቢ ጉዳይ ስለመሆኑ አስረድተዋል። እንደ ኢትዮጵያ ሽግግር ፍትህ አስፈላጊ የሆነበት ሀገር አሁን የለም ዓለም ላይ። ለምን? ስላለፈው ቁርሾች፣ ግጭቶች፣ ትርክቶች፣ በደሎች አጣርተን አናቅም። በሀገር ደረጃ ከሰሜን እስከ ደቡብ ያለው ከምስራቅ እስከ ምዕራብ ያለው ኢትዮጵያዊ በኢሊቱ ልዩነት የተለያየ ጫፍ ረግጦ ዋልታ ረገጥ ጽንሰ ሀሳብና ጉዳዮችን እያራገበ ነው የሚገኘው። ይሄ የሆነበት መሰረታዊ ምክንያት ምንድን ነው? ትናንታችንን በቅጡ አጣርተን ምንድን ነው የሆነው? ለምንድን ነው የሆነው? ምን ያህል ሰው ነው የሞተብን? የት ነው የሞተው? ማን ነው የገደለው? ለምንድን ነው የገደለው ብለን አጣርተን ሙሉ እውነቱን አውጥተን ወደፊት ለመሄድ አልሞከርንም። እንደ ሀገር ለረጅም ጊዜ እንዳልኩ እርቅ አያስፈልግም የሚባልበት ሀገር ነው። ማን ከማን ተጣላ የሚባልበት ሀገር ነው ይሄ ሀገር። ለረጅም ጊዜ ያለፈውን ቁስል አንነካካም የሚባልበት ሀገር ነው። በእኔ ዘመን በእኔ ትውልድ ራሱ በመላው ዓለም የሽግግር ፍትህን በመጠቀም ከትላንት ይልቅ የነገ ታሪካቸውን ያሳመሩ በርካታ ሀገራት ያሉ ሲሆን ሌሎች ደግሞ በትክክል ሳይጠቀሙበት ቀርተው የውድቀታቸው ምክንያት ሆኗል። በዚህም የሽግግር ፍትህ ስኬታማ እንዲሆን በጥንቃቄ መስራት እንደሚገባም ተጠቁሟል። የሽግግር ፍትህ ትናንታችንን ቻፕተሩን ዘግተን ምንዘጋው ግን አይተን ነው። ከመጋረጃው ጀርባ ወይም ምንጣፍ ስር አድርገነው ሳይሆን አይተነው፣ ቅን እውነተኛ በሆነ መንገድ አይተነው ፈትሸነው የሆነውን ሆኗል ያልሆነውን አልሆነም ብለን ተቀብለን ወደፊት ለመራመድ ይረዳናል። ሶ የተለያዩ የሽግግር ፍትህ አማራጮች አሉ። ዓለም ላይ ስራ ላይ ሊውል የሚችሉ ከባህላዊ የአንድ ሀገር ባህላዊ ግጭት አፈታት ጀምሮ እስከ እርቀ ሰላም ኮሚሽን የሚባሉ ምህረት መስጠት፣ ካሳ መስጠት የተለያዩ አማራጮች አሉ እንደ ሀገሪቷ ችግርና የችግሩ ስፋት። ግን በአግባቡ ደግሞ የሽግግር ፍትህ ለኢትዮጵያ በሚሆን መልኩ ለኢትዮጵያ ችግር ኢትዮጵያዊ ቃና ባለው መልኩ መጠቀም ደግሞ ያስፈልጋል። ለምን? ሽግግር ፍትህን ተጠቅመው ወደ ባሰ ችግር የሄዱ ሀገሮችም አሉ። የሽግግር ፍትህ ተግባራዊ ሲደረግ ለተጎጂዎች ካሳ ከመስጠት ጀምሮም ከመደበኛው የፍትህ ስርዓት ውጭ ያሉ አማራጮች ተግባራዊ እንደሚደረጉም የህግ ባለሙያው ተናግረዋል። አንዱ ሌላኛው የሽግግር ፍትህ አማራጭ እርቀ ሰላም ኮሚሽን የሚባለው ትሩዝ ኤንድ ሪኮንሲሌሽን ስያሜው እንደ ሀገሩ እንደ አውዱ ይለያያል። ሌላኛው ምህረት ሌላኛው አማራጭ ኮንዲሽናል መሆን አለበት። መስጠትና መቀበል ላይ መሰረት ያደረገ ምህረት። ሌላው አባቱ የሞተበት ሰፈሩ፣ መንደሩ፣ ንብረቱ የወደመበት አንድ ማህበረሰብ ሰው ስለተከሰሰ ስለተፈረደበት 20 ዓመት ህይወቱ ይቀጥላል ማለት ይከብዳል። ህይወቱን ደግሞ ለማስቀጠል የሚያገለግል ካሳ የሚባለው ነገር ብር ዝም ብሎ ማደል ብቻ አይደለም። ነጻ የትምህርት፣ ነጻ የሕክምና፣ የተለያዩ አማራጮች አሉ። እውቅናውን ራሱ መስጠት ሊሆን ይችላል። መንግስት በቅርቡ ክሳቸው የተቋረጠላቸውን ግለሰቦች አስመልክቶ በሰጠው መግለጫ ከትላንት እስከ ዛሬ ጉዳት የደረሰባቸውን ግለሰቦች በሽግግር ፍትህ ስርዓት እንደሚካሱ ማስታወቁ ይታወሳል። ከ236 ሚሊዮን ዶላር በላይ የውጭ ምንዛሬ እንደተገኘ የኢንዱስትሪ ሚኒስትር መላኩ አለበል አስታወቁ። ሚኒስትሩ ይህን ያስታወቁት የኢንዱስትሪ ሚኒስቴር
በ2014 ግማሽ በጀት ዓመት አፋጸም የውይይት መድረክ በደሴ ከተማ እያካሄደ ባለበት ወቅት ነው። በዚህ ጉዳይ ላይ ይህንኑ መድረክ የተከታተለ የሚገኘው ሪፖርተራችን መሐመድ ረሃመቶ ተጨማሪ መረጃ ሊሰጠን በቀጥታ የስልክ መስመራችን ላይ ይገኛል። እንደምን ዋልክ መሐመድ? እንደምን ዋልክ መሰለ? እንግዲህ ከ236 ሚሊዮን ዶላር በላይ የውጭ ምንዛሪ መገኘቱ ዛሬ ይፋ መጥቶ ስንት ነው ያልከኝ? 238 ከ238 ሚሊዮን ብር በላይ። ጥሩ፣ 2 ሚሊዮን ቀንሻለሁ። እንግዲህ ያው 238 ነው። ጥሩ። አሁን ከታቀደው አንጻር ምን ያህል ውጤታማ ነው ማለት እንችላለን? እስኪ መጀመሪያ ጥያቄ እናርጋለን። መልካም። እሺ፣ እንግዲህ መሰለ ምንድነው፣ አንተም እንደገለጽከው በደሴ ከተማ የኢንዱስትሪ ሚኒስቴር ያለፉትን 6 ወራት አፈጻጸም የእቅድ አፈጻጸም እየገመገመ ነው። በአጠቃላይ በ6 ወራቱ የውጭ ምንዛሬ ግኝትንና የንግድ ሚዛንን ለማስተካከል የተለያዩ ተግባራትን አከናውኗል። እንግዲህ እንደሚታወቀው ኢትዮጵያ የተጋረጠባት ወረራና ሌሎችም ሁለንተናዊ ችግሮች ነበሩባት። ይህንን ለመፍታት ጥረት ሲደረግ ቆይቷል። ይህንን ችግር ለመፍታት ከሚደረገው ጥረት ጎን ለጎንም ነው ኢኮኖሚውን ለመታደግ የኢንዱስትሪ ሚኒስቴር በርካታ ተግባራትን ሲያከናውን የነበረው። እንግዲህ የውጭ ምንዛሬን ግኝትና የንግድ ሚዛኑን ለማጣጣም በተደረገው ጥረት እንግዲህ የታቀደው ነገር ምን ነበረ? በአምራች ኢንዱስትሪው ዘርፍ በግማሽ በጀት ዓመቱ 265 ሚሊዮን ዶላር የውጭ ምንዛሬ ለማግኘት ነበር የታቀደው። እንግዲህ ያጠቃቀሱትን ችግሮች እንዳሉ ሆኖ ከ238 ሚሊዮን ዶላር በላይ ገቢ በስድስት ወር ውስጥ ተገኝቷል ማለት ነው። አፈጻጸሙ እነዛ የተጠቀሱ ችግሮች እንዳሉም ሆኖ 90% እንደደረሰ ነው የተገለጸው። ከአምናው ተመሳሳይ ወቅት አንጻር እንዲሁም የ51 ሚሊዮን ዶላር ብልጫ እንዳለው የኢንዱስትሪ ሚኒስትሩ መላኩ አለበል በመድረኩ መግቢያ ላይ ተናግረዋል። እና ምናልባት ጥረቶቹ ተገልጸ ይሆናል መሐመድ? ጥረቶቹ ምናልባት ጥረቶች የተገለጹ ጥረቶች አሉ። አሁን ለምሳሌ ቅድም እንደነገርኩ ሀገራዊ ሁኔታውም ራሱ ያው በጦርነት ኢኮኖሚ ውስጥ ነበርን። ወቅቱ እንደዛ ነበረ። ግን በአጠቃላይ የውጭ ምንዛሬው እድገት ቢያሳይም ጥረቶች እንደነበሩበት ብዙ ነገር ተገልጿል። ምንድናቸው የተገለጹት ነገሮች? አዳዲስ ኢንቨስትመንቶችን ከመሳብ አኳያ እንደገና የኢንዱስትሪውን የማኑፋክቸሪንግ ኢንዱስትሪውንም ዘርፍ መሰረቱን ከማስፋት አንጻር ክፍተቶች ነበሩ። ያው ክፍተቶችን የፈጠራቸው ነገር ወቅታዊ ሀገራዊ ሁኔታም ሆኖ ሳለ የማስፈጸም አቅምም ጋር የሚያያዝ ነገር ነበረ። ለመፍታትም ደግሞ የተደረጉ ነገሮች አሉ። ለዜጎች ስልጠና ተሰጥቷል። የፋይናንስ አቅርቦትን ደግሞ ሌሎች ክፍተቶችንም በተመለከተ ከባለድርሻ አካላት ጋርም ውይይት ተደረገ አንስተዋል። ሌላው ኤክስፖርት ራሱ በተለይ ከቆዳ ኢንዱስትሪ ጋራ በተያያዘ ያለው ኤክስፖርት እንዳሽቆለቆለም ተጠቅሷል። ጥረቶቹ እነዚህ ናቸው። ጥሩ። እንግዲህ ሌሎች በውይይቱ የሚነሱ ሌሎች ሀሳቦች ይኖራሉ። በማታውም ሆነ ወይም በነገውም የዜና ወጃችን ተጨማሪ መረጃዎችን ታደርሰናለህ። ለዛሬ አመሰግናለሁ መሐመድ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ተፈጥሯዊ እምቅ ሀብትን ለማልማት በትኩረት እንደሚሰራ ገለጸ። አዲስ የተቋቋመው የደቡብ ምዕራብ ሕዝቦች ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ እና የክልሉ ካቢኔ በዳውሮና በኮንታ ዞን የመስክ ምልከታ አድርገዋል። አመራሮቹ በዞኖቹ የተጀመሩ የተለያዩ የመሰረተ ልማት ፕሮጀክቶች፣ የተቋማት አገልግሎት አሰጣጥና የግብርና እንቅስቃሴዎችን ተመልክተዋል። አመራሮቹ የኮይሻ የገበታ ለሀገር ፕሮጀክት አካል የሆነውን የሀላላ ክላስተር ፕሮጀክት ያለበትን ደረጃ ጎብኝተዋል። በክልሉ ውስጥ ያሉ የመሰረተ ልማት ጅማሮችን በማጠናከር በታቀደላቸው ጊዜ እንዲጠናቀቁ ድጋፍ ለማድረግ ታሳቢ ያደረገ ጉብኝት መሆኑንም ርዕሰ መስተዳድሩ ዶክተር ኢንጂነር ነጋሽ ዋጌሾ ተናግረዋል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልላዊ መንግስት አመራሮችና እዚሁ ከተለያዩ ዞኖች የተውጣጡ የመንግስት የስራ ኃላፊዎች በክልሉ ውስጥ የሚከናወኑ የልማት ስራዎችን የመመልከትና በታቀደላቸው የጊዜ ምጣኔ አግባብ እንዲከናወኑ ከክልሉ መንግስትም ከዞን መዋቅርም በኩል የሚደረጉ ድጋፎችን ለመስጠት ነው። በተጨማሪም የክልሉ ከፍተኛ አመራሮች ከዞኑ ነዋሪዎች ጋር ውይይት አድርገዋል። እንደ ሪፖርተራችን ሙሉ ግርማይ ዘገባ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የበርካታ ማዕድናትና የቱሪዝም መስህብ መገኛ እንደመሆኑ መጠን ይህንን ተፈጥሯዊ ሀብት ማልማት ላይ በትኩረት እንደሚሰራም ነው ርዕሰ መስተዳድሩ የገለጹት።
ኮንታ ዞን፣ ወደ ከፋ ዞን፣ ወደ ሸካ ዞን፣ ወደ በንች ሸኮ እንደዚሁም ደግሞ ምዕራብ ኦሞ አካባቢ የተለያዩ ተፈጥሯዊ የሆኑ መስህቦች፣ ጥቅጥቅ ያሉ ደኖች በዩኔስኮ የተመዘገቡ፣ የቡና መገኛ የሆኑ የተለያዩ የቅመማ ቅመምና የማር ምርት የቅቤ ምርት ያለበት አካባቢ ነው። እነዚህን እንግዲህ የተፈጥሮ ሀብቶቹን ጥንታዊና ታሪካዊ ቅርሶችን የተፈጥሮ ሀብቶቹን በአግባቡ አልምቶ ለቱሪስት መስህብ መጠቀም የኛ ፋንታ የኛ ስራ ይሆናል። ይህንን ተንከባክቦ ባለበት ደረጃ እንዲቆዩ በማድረግ ለአካባቢው፣ ለክልሉ ልማት፣ ለሀገር ኢኮኖሚ አስተዋጽኦ እንዲያበረክቱ ማድረግ ይጠበቅብናል። አሁን እንደ ዋዛ የጀመርነው ወደ ሀገር የመመለስ ጥሪ በ10-15 ዓመታት ውስጥ ተአምራ የሆነ ውጤት እንደሚያመጣ ጥርጥር የለውም። አንድ ብለን ጀምረናል። አንድ ብለን የጀመርነው እያደገ ይሄዳል። በእርግጠኝነት የምናገረው ዘንድሮ ሀገሬን ብላችሁ ጥሪያችንን አክብራችሁ የመጣችሁ ሰዎች ባላጋንን 90% እጅግ በጣም ደስተኛ ናቸው። በህዋት ላይ የተገኘውን ድል በልማቱም ዘርፍ ለመድገም ህዝቡ አንድነቱን አጠናክሮ መቀጠል እንዳለበት የጋምቤላ ክልል ከፍተኛ አመራሮች ተናገሩ። የክልሉ ምክትል ፕሬዚደንት አቶ ተንኳይ ጆክና የክልሉ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ላክዲየር ላክባክ ለኢትዮጵያ ቴሌቪዥን እንደገለጹት ሀገሪቱ ጦርነቱን በድል እንደተወጣችው ሁሉ በልማቱም ዘርፍ ስኬታማና አሸናፊ እንድትሆን በትኩረት መስራት እንደሚገባ ገልጸዋል። ጁንታ በህዝብ ላይ የተፈጸመ ወይ አስገደደ ወደ ጦርነት እንዲገቡ ያደረገልን ጥቃት በድል መጠናቀቁ ባለፈው ዘመቻ ሲናደርግ ጎን ለጎን የልማቱ ስራ መስራት አለብን። መሬት ለመነቱና ዋ እንዲይዝ ለአርሶ አደሮች ማሳያ የሚሆን ስራዎችም ለመስራት ትልቅ አላብነት ስላለን አርሶ አደሩም እዚሁ ያለው አማራርም ወጣቶችም የራሳቸው ድርሻ እንዲወጡ ምልክት ለመሰላለፍ ፈልጋለሁ። እንደ ሪፖርተራችን ሚፍታህ አብዱልቃድር ዘገባ ለተሻለ ስኬት ይህንኑ አጠናክሮ በሁሉም የልማት ስራዎች ላይ ማስቀጠል ያስፈልጋል ብለዋል የክልሉ ከፍተኛ አመራሮች። ቅርብ ጊዜ ውስጥ ሳንወድ የገባንበት ጦርነት በጣም አስቸጋሪ ነበረ። ነገር ግን ህዝቡ ተረባርቦበት ለዚህ ድል አበቅተናል ማለት ነው። ነገር ግን ዋናው ጠላታችን ድህነት ነው። ስለዚህ ከድህነት እንዴት አድርገን ነው ራሳችን እንወጣ ልማታችን ወደ ተሻለ ደረጃ ለማሻገር ጥረት እየተደረገ ነበረ ማለት ነው። ህዝቡ ከስር ስራ እየሰራ ነው። ህወሓትን ደግሞ ያሸነፍንበት አንድነታችን ነው። ስለዚህ አሁን ድህነታችን ከድህነት ለማውጣት ምንድነው ማድረግ ያለብን፣ አንድነታችን የሚሸረሸሩ ነገሮች ምንድናቸው የምለው ነገር በደንብ መለየት ያስፈልጎናል። ስለዚህ አሁን ህዝቡ አንድነት ወደ አንድነት የሚመጣ በህዝቦች መካከል ያለው ቅራኔዎችም በውይይት የሚፈቱበት ሁኔታ መፈጠር አለበት። የኢትዮጵያ ጉምሩክ ኮሚሽን ከኮንሶ ዞን በተፈጥሯዊና በሰው ሰራሽ ምክንያቶች ለተፈናቀሉ ዜጋዎች 24 ሚሊዮን ብር የሚገመት የአይነት ድጋፍ አደረገ። ድጋፉን ኮሚሽነር ደበሌ ቃባታን ጨምሮ የመንግስት የስራ ኃላፊዎች በኮንሶ ተገኝተው አስረክበዋል። የተደረገው ድጋፍ ቤት መስሪያ ቆርቆሮ፣ ምስማር፣ የምግብ ዘይት፣ ስኳርና የተለያዩ ልብሶች ናቸው። ድጋፉ በኮንሶ ዞን በተፈጥሯዊ ምክንያትና በሰው ሰራሽ ግጭቶች ለተፈናቀሉ 80 ሺህ ለሚሆኑ ዜጋዎች የሚደርስ ይሆናል ተብሏል። ጉምሩክ ኮሚሽን የሀገሪቱን ወቅታዊ ሁኔታ ግምት ውስጥ በማስገባት ለተለያዩ ዜጋዎች ወይም ዞኖች ድጋፍ ማድረጉን የገለጹት ኮሚሽነር ደበሌ ታታሪው የኮንሶ ሕዝብ ከችግሩ እንዲወጣ የተደረገው ድጋፍ እንደሚቀጥልም ተናግረዋል። የቻልነውን አይደለም ትልቁ ነገር እና ወደ 24 ሚሊዮን 391 ሺህ ብር የተገመቱ የተለያዩ ቁሳቁሶች ናቸው። ቆርቆሮ፣ የቤት ክዳን ቆርቆሮ፣ ምስማሮች፣ ሱካር፣ ዘይት፣ ጫማዎች፣ አልባሳት የተለያዩትን ለማምጣት ሞክረናል። የተወሰነ ችግሮቻችሁን በማገዝ በኩል ትልቅ አስተዋጽኦ ያበረክታል ብለን ነው የምናምነው። እንግዲህ እናንተ ደግሞ በለመዳችሁት ትብብር፣ በለመዳችሁት የማድረስ መንገድ ደግሞ የችግሩ ውስጥ ላሉ ወገኖቻችን በጊዜ ደግሞ ተደራሽ እንደምታደርጉ ያው
ስራችሁ ስለሚመሰክር ህብረታችሁ ስለሚመሰክር ደግሞ ይሄን እንግዲህ ዛሬ በዚህ ደረጃ እናበረክታለን። በአካልም ለማየት እንሞክራለን ችግሩ ላይ ያሉትን። ቀጣይ መቀማችን የቻለውን ደግሞ ለማገዝ እንሞክራለን። በጣም ከልብ አመሰግናችኋለሁ። የዞኑ አስተዳዳሪ አቶ ዳዊት ገበየሁ በበኩላቸው የኮንሶ ህዝብ ከደረሰበት ችግር በመውጣት ጥንካሬውን አስመስክረዋል። የኢትዮጵያ ጉምሩክ ኮሚሽን ላደረገው ድጋፍም ምስጋና አቅርበዋል። ባጭር ጊዜ ውስጥ ተቋቁመን ጠላትን በማሳፈር ዛሬ በዚህ ልቦና ላይ መሆናችሁ ጠላት በብዙ መንገድ አፍሯል። ለምን ለቅሶስ መኖር ነበረባቸው እስከ መጨረሻ? ሐዘኑስ መኖር ነበረባቸው እስከ መጨረሻ? ተስፋ መቁረጥ ነበረባቸው ያለው ጠላት ዛሬ ላይ በእንደዚህ አይነት ሁኔታ ስንቆም ግን ጠላታችን አሸንፈናል። ስለዚህ ይህንን ስጦታ ያበረከቱልንን የጉምሩክ ኮሚሽኑን ከልባችን እጅግ አድርገን እናመሰግናለን። ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። አበይት ዜናዎቹን በድጋሚ እናስታውሳቸው። ኢትዮጵያ የማሸነፏ ምስጢር ሀገር ወዳድ ልጆቿ በአንድነት በመሰባሰባቸው መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። በጦርነቱ የተጎዱ ዜጎችን በዘላቂነት ለማቋቋም ከችግሩ ስፋት አንጻር የሁሉንም ዜጋ ድጋፍ እንደሚጠይቅ ፕሬዚደንት ሳህለ ወርቅ ተናገሩ። የጋራ መግባባት የሚፈልጉ ሀገራዊ ጉዳዮችን ልባት ለመስጠት የሽግግር ፍትህ ትልቅ አበርክቶ እንዳለው የሽግግር ፍትህ ምሁሩ ዶክተር ማርሸት ታደሰ ተናገሩ። እንደዚሁም ዕለቱ በታሪክ ጥንክራችን የዚምባብዌ ነጻነት መሪ ሮበርት ሙጋቤ ከአምስት ዓመታት ስደት በኋላ ወደ ሀገራቸው ሩዣ የተመለሱበትን የዛሬውን ዕለት እንዳስሰዋለን። የኩላሊት ህሙማን የሚደርስባቸውን የሕክምና ወጪ ጫና ለመቀነስ በድሬዳዋ ለኩላሊት እጥበት ማሽን ግዥ የሚውል የገቢ ማሰባሰቢያ ፕሮግራም ተካሄደ። በአስተዳደሩ በመንግስት የሕክምና ተቋማት የክልሉ እጥበት ሕክምና የማይሰጥ መሆኑ ህሙማን ለከፍተኛ ወጪና እንግላት እየተዳረጉ መሆናቸው ተገልጿል። ዘገባው የዳንኤል አማረ ነው። በድሬዳዋ አስተዳደር የሚገኙ የኩላሊት ህሙማን የኩላሊት እጥበት ህክምና በመንግስት ተቋማት የማይሰጥ በመሆኑ ለከፍተኛ የገንዘብ ወጪና እንግልት እየተዳረጉ በመሆናቸው ይህንኑ ችግር ለመቅረፍ ያስችላል የተባለ 10 የኩላሊት እጥበት ማሽኖችን ለመግዛት የሚያስችል የገቢ ማሰባሰብ መርሃ ግብር ላይ የጎላ ተሳትፎ ያላቸውን አካላት የአስተዳደሩ ከንቲባ አቶ ከድር ጁሃር አመስግነዋል። በአስተዳደራችን ደረጃ በኩላሊት ህመም እየተሰቃዩ የዲያሊሲስ ህክምና ማድረግ ያልቻሉትን የህብረተሰቡን ክፍሎች ዲያሊሲስ ማሽንን በመግዛት ከህመማቸውን ለመታደግ የሚደረገውን እንቅስቃሴ ውስጥ አይነተኛ ሚና እየተጫወቱ ነው። ይህ ማሽን ለመግዛት በሀገር ውስጥና በውጪም ጎፈንድሚ በመክፈት በሚደረገው ርብርብ ኢትዮጵያውያንና ትውልድ ኢትዮጵያውያን የድሬዳዋ ወዳጆችና ተወላጆች ተሳትፎ የሚያስመሰግን ነው። የድሬዳዋ ተወላጆችና ወዳጆች የሆኑ ዲያስፖራዎች በአስተዳደሩ የተለያዩ የልማት ክንውኖች ውስጥ በመሳተፍ እያሳዩት ያለውን የነቃ ተሳትፎ አድንቀው በዚህ የኩላሊት ህሙማን እንግልትን ለመቀነስ በሚደረገው የኩላሊት እጥበት ማሽን ግዢ የገቢ ማሰባሰብ ላይም ያደረጉትን አስተዋጽኦ ያመሰገኑት የድሬዳዋ አስተዳደር ዲያስፖራ ዳይሬክቶሬት ጽህፈት ቤት ዳይሬክተር አቶ አቤል አሸብር ናቸው። አንደኛው ትኬት የሚሸጥበት መንገድ በኢትዮጵያ ንግድ ባንክ በከፈትነው አካውንት ገቢ እየሰበሰብን ነው። ይሄ ሪፖርት እስከተዘጋጀበት ባለው ሂደት 3.1 ሚሊዮን 60 ሺህ ብር ገቢ ማድረግ ችለናል፣ መሰብሰብ ችለናል። እንዲሁም ደግሞ በጎፈንድሚ በከተማችን ነዋሪና ተወላጅ ወይዘሮ ዶል በተከፈተ የጎፈንድሚ አካውንት 22613 ዶላር መሰብሰብ ተችሏል። በገቢ ማሰባሰቢያ መርሃ ግብሩ ላይ የናሽናል ሲሚንቶ ፋብሪካ አንድ የኩላሊት እጥበት ማሽን ከነ ሙሉ ወጪው ለአስተዳደሩ ገዝቶ እንደሚያስረክብ ቃል የገቡት ደግሞ የፋብሪካው ስራ አስኪያጅ አቶ እስቄል ብዙ አየው ናቸው። በመላው የናሽናል ሲሚንቶ ሰራተኞች ስም አንድ የዳያላሲስ ማሽን ሙሉ ወጪውን እስከነ ቁሳቁሱን ለማበረከት ወስነናል። ወደፊትም ሁሉ ጊዜ ድሬዳዋ ከተማ ጎን መሆናችንን በዚህ አጋጣሚ ለማብሰር እወዳለሁ። አመሰግናለሁ። በዕለቱ በኢትዮጵያ ንግድ ባንክ ከ4 ሚሊዮን ብር በላይ ገቢ ሲደረግ በጎፈንድሚ ከ22 ሺህ በላይ ዶላር የተሰበሰበ መሆኑና
ከተለያዩ የዓለም ክፍሎች የድሬዳዋ ተወላጆች 15000 ዶላር ለመለገስ ቃል መግባታቸውን ለማወቅ ተችሏል። ለኢቲቪ ዜና ዳንኤል አማረ ከድሬዳዋ። በዚህ ጉዳይ በጧቱ የጤና ስጥልን ፕሮግራማችን ላይ ተጨማሪ መረጃ የሰጡን በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ሜዲካል ሰርቪስ ምክትል ፕሮቮስት ዶክተር ሊያ ተፈራ የቅዱስ ጳውሎስ ሆስፒታልን ጨምሮ ሌሎች የመንግስት ሆስፒታሎች የኩላሊት ታካሚዎችን ሕክምና ለመስጠት የተሞከረ ነው ብለዋል። ቢሆንም ግን ካለው የታካሚ ብዛትና የሕክምና መሳሪያ ጥረት አንጻር ግን ተገቢውን ሕክምና የተሰጠ አለመሆኑን ተናግረዋል። ቅዱስ ጳውሎስ የኩላሊት ንቅለ ተከላንም ጨምሮ በአገራችን ብቸኛ በሆነ መንገድ ይሰጣል። እንዲሁም የዲያሊስ አገልግሎት ሌሎቹንም አዲስ አበባ ውስጥም ያሉ ከአዲስ አበባ ውጭ ያሉትንም በማሽን በማገዝም ስልጠናዎችን በመስጠትም እንዲከፈቱ ሲያደርግ ቆይቷል ማለት ነው። እና እንደዛም ግን ሆኖ የግል ተቋማትን ቢከፈቱም የመንግስትም ደግሞ ማስፋፊያዎች ቢሰሩም ካለው የችግሩ ግዝፈት ብዛት የተነሳ ግን ብዙ ታካሚዎች አሁንም ቢሆን ያው ችግር ላይ ናቸው ማለት ነው። ብዙ ጊዜ ማስተዋል ያለብን የኩላሊት ድካምን ወይም በሽታ ሊያመጣ የሚችሉ ዘርፈ ብዙ ምክንያቶች ቢኖሩም ግን በአብዛኛው የስኳር በሽታና የደም ግፊት በሽታ ናቸው። እነዚህን ሁለቱን በተለይ ማንሳት የፈለግኩበት ምክንያት ምንድን ነው? እነዚህን ሁለቱን ልንከላከላቸው የምንችላቸው ከተከሰቱም በኋላ ደግሞ ኩላሊት ላይ ሌሎችም ሰውነት አካላቶቻችን ላይ ጉዳት እንዳይፈጥሩ በህክምና መከላከል የምንችላቸው ነገሮች ናቸው። የቤኒሻንጉል ጉሙዝ ክልል በኢንቨስትመንት ላይ መሰማራት ለሚፈልጉ ዲያስፖራዎች የተቀላጠፈ አገልግሎት ለመስጠት መዘጋጀቱን አስታወቀ። የገጠር መሬት አስተዳደርና ኢንቨስትመንት ቢሮ ኃላፊ አቶ አመንቴ ገሺ ለኢትዮጵያ ዜና አገልግሎት እንደነገሩት ክልሉ የተፈጥሮ ሀብቱን በማስተዋወቅ ለሀገር ልማት እንዲውል በትኩረት እየሰራ ነው። የኢትዮጵያ ዜና አገልግሎት ዘገባን ሰለሞን ጸጋ ያቀርበዋል። ወርቅ፣ እምነ በረድ፣ አባይን ጨምሮ ትላልቅ ወንዞች ለግብርና ኢንቨስትመንት የሚውል ሰፊ ለም መሬት፣ የቆላ ቀርካ፣ እጣንና የድንጋይ ከሰል በቤንሻንጉል ጉምዝ ክልል ከሚገኙ የተፈጥሮ ሀብቶች መካከል ይጠቀሳሉ። የቢሮ ኃላፊ አቶ አመንቴ ገሺ ለኢዜአ እንዳሉት ክልሉ የተፈጥሮ ሀብቱን በማስተዋወቅ የህብረተሰቡን ኑሮ ከማሻሻል ባለፈ ለሀገር ልማት እንዲውል በትኩረት እየሰራ ነው። በተለይም በቅርቡ ወደ ሀገር ውስጥ የገቡ ዲያስፖራዎች ወደ ክልሉ ቢመጡ ቢሮው የኢንቨስትመንት ፈቃድን ጨምሮ የተቀላጠፈ አገልግሎት በመስጠት ለማስተናገድ መዘጋጀቱን አቶ አመንቴ አስታውቀዋል። የክልሉ ሀብት እንኳን ለኢትዮጵያ ለሌላም ይበቃል። አምና ብቻ 27 ኩንታል ወርቅ ነው ለብሔራዊ ባንክ የቀረበው። 27 ኩንታል ወርቅ በባህላዊ ነው የተሰበሰበው። በዘመናዊ ቢሰበሰብ ስንት ይቀርብ ነበር? ክምችቱ እንዳለ ጥናቶች እንዲከት ያደርጋሉ። እብነበረድ እዚህ ነው የሚመረተው። ድንጋይ ክሰል ሰፋፊ እርሻ መሬት፣ አገሪቱን በኢኮኖሚ ሊደጉም የሚችል ሰፋፊ እርሻ መሬት ያለው እዚህ ነው። ሁሉ አይነት ምርት የሚያበቅል ሁሉ አይነት አይመርጥም። ህዳሴ ግድቡ ያለው እዚህ ነው። ህዳሴ ግድቡን ተከትሎ የሚመጡ በርካታ የልማት ጉዳዮች አሉ። እነዚህን ጉዳዮች በአግባቡ ካልተያዙ፣ በአግባቡ ካልተዳደሩ፣ የመንግስት አሰራር ቀልጣፋና ውጤታማ ካልሆነ፣ ዜጎች በሀገራቸው የሚለሙበት አግባብ በአግባቡ ካልተሰራ ሊሆን ስለማይችል የግድ ነው የሚሆነው። ዲያስፖራው በአካል ተገኝቶ ክልሉን በመጎብኘት ችግሮችን ተጋርቶ የመፍትሄው አካል ጭምር በመሆን የክልሉ የተፈጥሮ ሀብት እንዲለማ የድርሻው እንዲወጣ ጥሪ አቅርበዋል። በክልሉ በግብርና ኢንቨስትመንት የተሰማሩ ባለሀብቶች ማህበር ሰብሳቢ አቶ አብዱል ማሙድ ኢብራሂም የመንግስትን ጥሪ ተከትሎ ወደ ሀገር ቤት ለመጡ ኢትዮጵያውያን ታላቅ አክብሮት እንዳላቸው ይናገራሉ። በክልሉ የኢንቨስትመንት እንቅስቃሴን የሚመሩ መንግስታዊ ተቋማት አገልግሎት አሰጣጣቸው ከጊዜ ወደ ጊዜ መሻሻል ማሳየቱን ሰብሳቢው አስረድተዋል። በተለይ ይሄን ኢንቨስተሩን ዘርፍ የሚመሩ ተቋማት ከነበረው አሰራር ተላቀው የተሻለ ሁኔታ ያለበት ሁኔታ ነው ያለው። በአጭር ሰዓት ውስጥ ጥያቄያቸውን ተቀባይነት አገኝተው ሊስተናገዱ የሚችሉበት ሁኔታዎች አሉ። ሰፊ መሬት አለን፣ ሰፊ የእርሻ መሬት አለን። በዚህ በሰፊ የእርሻ መሬት ላይ ደግሞ የማይቋረጡ አመቱ ሙሉ የሚፈሱ ወንዞች አሉ። በዚህ በመስኖ ልማት ላይ ቢሰማሩ ክልሉ ተጠቃሚ ትሆናለች፣ ራሳቸውም ይጠቀማሉ፣ ህዝብም እንደ ህዝብ ተጠቃሚ ሊሆን ይችላል። የውጭ ሚዲያዎች ስለ ኢትዮጵያ የሚያናፍሱት የተሳሳተ መረጃ ሳይበግራቸው የመጡ ዲያስፖራዎች በክልሉ በኢንቨስትመንት እንዲሰማሩ ማድረግ የመንግስት ብቻ ሳይሆን የነዋሪው ጭምር እንደሆነ ገልጸዋል። በዚህ ጉዳይ ላይ በጧቱ የጤና ስጥልን ፕሮግራማችን ላይ ተጨማሪ መረጃ የሰጡን በአውሮፓ የኢትዮጵያ ዲያስፖራ አስተባባሪ አቶ ሰለሞን አሻግሬ
ዲያስፖራው በተለያየ መስክ በሀገሪቱ ኢንቨስት ለማድረግ እንቅስቃሴ እያደረገ ነው ብለዋል። በርሻ በኢንዱስትሪ በልሽ በለሽቹ በኩል ኢትዮጵያን ዲያስፖራዎች ተሳትፈዋላቸው። ያው ኢትዮጵያ ትልቅ ሀገር ናት፣ ወሰን የሌላት ሀገር ናት። ስለዚህ ኢትዮጵያን ለማገዝ በሙሉ 100% ከልባቸው በመላው ዓለም የሚኖሩ ኢትዮጵያውያን ወደዚህ እየመጡ ነው። በዚህ በሶስት ዓመት ውስጥ ከለውጥ በኋላ ሁሉም ኢትዮጵያዊ አንድ ሆኖ ወደዚህ ወደ ሀገሩ እየገባ ነው ያለው እና በሄድንበት አሁንም በዚህ በብዙ ስብሰባዎች በተደረገው ኢንቨስትመንት ኦፊስም ሌሎችም ትልልቅ ድጋፎች እየተደረገ ነው። ስለዚህ ኢትዮጵያውያን አሁን በተለያዩ መስኮች እየተሳተፉ ነው ያሉት። ቀለጹ በታሪክ ልክ በዛሬው ቀን በሶማሊያ መሐመድ ዛያድ ባሬ በመፈንቅለ መንግስት ከስልጣን ወረዱ። በሌላ በኩል ደግሞ 8ኛው የኡጋንዳ ፕሬዚደንት ዮሪ ሙሴቬኒም በዚህ ዕለት ተወለዱ። በመቀጠልም የቀድሞዋ ሩዥያ የአሁኗ ዚምባብዌ ነጻነት መሪ ሮበርት ሙጋቤ ከአምስት ዓመታት ስደት በኋላ ወደ ሀገራቸው ሮዲዥያ የተመለሱት ጥር 15 ቀን 1972 ዓ.ም ላይ ነበረ። ሙጋቤ በሞዛምቢክ ዛኑ ፒኤፍ ፓርቲያቸው ድጋፍ ለማሰባሰብ ሲሞክሩና የሽምቅ ውጊያም ሲሞክሩም ነበረ። ዕለቱ በታሪክ ዝግጅታችንን ስሌማን አባ ያቀርበዋል። የቀድሞዋ ሮዲዥያ የአሁኗ ዚምባብዌ የነጻነት መሪው ሮበርት ሙጋቤ የነጻነት ትግል በሚያደርጉበት ዘመን ለስደት ከተዳረጉባቸው አምስት ዓመታት በኋላ ወደ ሀገራቸው ሮዲዥያ የተመለሱት ጥር 15 ቀን 1972 ዓመተ ምህረት የዛሬ 42 ዓመት ነበር። ሙጋቤ በሞዛምቢክ ዛኑ ፒኤፍ ፓርቲያቸው ድጋፍ ለማሰባሰብ ሲሞክሩና የሽምቅ ውጊያ ሲመሩም ነበር። ሙጋቤ ወደ አገራቸው በተመለሱበት ወቅት 200 ሺህ ያህል ሰዎች ደስታቸውን በመግለጽ በሳሊስበሪ ግቢ አቀባበል አድርገውላቸዋል። We watched the men who fought their way to power with Mr. Mugabe rejoicing at the political triumph that now ends their struggle. በምዕራባውያን የጣልቃ ገብነት ፖሊሲ ላይ ባላቸው ትችትና ከፍተኛ ጥላቻ አንዳንዴም በሚሰጧቸው አስቂኝ አስተያየቶችና አባባሎች ይታወቃሉ። አፍቃረ አፍሪካዊነታቸው በስፋት የሚነገር ሲሆን በተለይም በምዕራባውያን አስተሳሰብ የተቃኙ አስተያየት ሰጪዎች ደግሞ አምባገነን ሲሏቸው ይደመጣሉ። በቅጽል ስማቸው ጥቁሩ ማርክሲስታዊ ብሔርተኛ ሮበርት ጋብርኤል ማቲቢሊ ሮበርት ሙጋቤ ተብለው የሚታወቁት ከመምህርነት ተነስተው ዚምባብዌን ለ32 ዓመት መርተዋል። በሚያዝያ 1961 እንደ አውሮፓውያን አቆጣጠር ሮበርት ሙጋቤ ህዝቡን ሰብስቦ በሀገራችን ባይተዋር ሆነናል፣ ለምን የሽምቅ ውጊያ አንጀምርም ሲል ቅስቀሳ አደረገ። ለዚህ ትርጉም የለሽ አገዛዝ እጅ መስጠት የለብንም፣ አገራችንን መልሰን በእጃችን ማስገባት አለብን አሉ። እንደ አውሮፓውያን አቆጣጠር በ1963 ሙጋቤና ቀደምት የናምኮ ደጋፊዎች ታንዛኒያ ውስጥ የዚምባብዌ አፍሪካውያን ተቃዋሚዎች ንቅናቄ መሰረቱ። ነገር ግን በዛው ዓመት መጨረሻ አካባቢ ሙጋቤ በደቡባዊ ሮዲዥያ በፖሊስ ቁጥጥር ስር ዋሉ። ወዲያውም ህዋ ህዋ እስር ቤት፣ ከዚያም ሲኮምቦላ፣ ቀጥለውም ወደ ሳልስበሪ እስር ቤቶች እየተዘዋወሩ ዓመታትን አሳለፉ። ሮበርት ሙጋቤ በዚህ ሁሉ ተስፋ አልቆረጡም። ከረጅም ትግላቸው በኋላም ድል ቀንቷቸዋል። እንደ አውሮፓውያን አቆጣጠር 1980 ደቡባዊ ሮዲዥያ ከእንግሊዝ አገዛዝ ነጻ በመሆን የዚምባብዌ ነጻ ሪፐብሊክ ተመሰረተ። ሮበርት ሙጋቤ በዚምባብዌ አፍሪካውያን ተቃዋሚዎች ንቅናቄ ፓርቲ ስር ተወዳደሩ። ሮበርት ሙጋቤ አሸነፉ። በታሪክ የመጀመሪያው የዚምባብዌ ጠቅላይ ሚኒስትርም ሆኑ።